ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ለማንኛውም ወቅት የሚሆን የሙዝ ፓውንድ ኬክ ነው። ያለ እንቁላል፣ ያለ ወተት፣ ያለ ቅቤ የሚሰራ ነው እና እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልገን 3 ሙዝ የበሰለ ቢሆን ይመረጣል። ግማሽ የሻይ ማንኪያ ቤኪንግ ፓውደር እና 1 የሻይ ማንኪያ ቤኪንግ ሶዳ፣ ሩብ ኩባያ የብርቱካን ጭማቂ፣ ግማሽ ኩባያ ዘይት፣ 1 ከግማሽ ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ስኳር እና 1 የሻይ ማንኪያ ቫኒላ ናቸው። ሙዙን በሹካ ወይም በጭልፋ በሚመቸን እቃ እንፈጨዋለን። እንዲህ አርገን ከፈጨነው በኋላ አሁን 1 የሻይ ማንኪያ ቫኒላ ጨምራለሁ። ከዛም ስኳሩን ጨምራለሁ። የብርቱካን ጭማቂውን እና ዘይቱን ጨምረዋለሁ። ከፈለጋችሁ ኤሌክትሪክ ሚክሰር መጠቀም ትችላላችሁ። እንዲህ በደንብ ካደባለቅን በኋላ እዚህ ዱቄቱ ላይ ቤኪንግ ፓውደሩን እና ቤኪንግ ሶዳውን እጨምረዋለሁ። ከዛም አደባልቀዋለሁ ከዱቄቱ ጋር። ከዛም እዚህ ሙዙ ላይ ትንሽ ትንሽ እየጨመርኩኝ በደንብ አማስለዋለሁ። እሺ እንዲህ ካስተካከልን በኋላ ኦቨኑን በ350 ዲግሪ ያሞኩት ነው። የመጋገርበትን እቃ ዙሪያውን በዘይት እንዲቦርሸዋለሁ። ከዛም ያዘጋጀነውን የሙዝ ድብልቅ
እንገለብጠዋለን። አስተካክለን በ350 ዲግሪ ኦቨን እናስገባዋለን። ካስተካከልን በኋላ አየር እንዳይኖረው መታ አድርገን አሁን ኦቨን አስገባዋለሁ። እሺ ለ40 ደቂቃ አብስየዋለሁ። ያው መብሰሉን እንዲህ በቢላ ወጋ አድርገን እናየዋለን እና ቢላው ላይ ምንም አይነት ሊጥ ከሌለ በስሏል ማለት ነው። ቢላው ላይ ሊጥ የምናገኝ ከሆነ ግን ትንሽ ደቂቃ እንጨምርበታለን ማለት ነው። አሁን አወጣዋለሁ። እሺ አሁን ስለቀዘቀዘ ቆርጠን ውስጡን እናየዋለን። ይሄው ይመስላል። እና በጣም አሪፍ ነው። ለመስራትም በጣም ቀላል ነው። እናንተም በየቤታችሁ ሞክሩት። ያለ እንቁላል፣ ያለ ቅቤ፣ ያለ ወተት በማንኛውም ወቅት ልንመገበው የምንችል የሙዝ ኬክ ነው። እና ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። በየጊዜው ቪዲዮዎችን ለምታዩና ለምታበረታቱኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው።